ككفات اندالون تهرد تشوالو يمجمرو انتن يعني يملسي نغر عند رسون ككفات ادل مكنياتو اناتي በጣም متتمامنበት بقى دستنيا ونو بتالو بلا متطبقو تدار ينينا انشي نو كذا دمو انشين كذا فيت بتام تاكشالش كذا بتام امنات علات بانشي ليم كذا ساووچ استي ستتو اسوا لي ينبرو نغر قنساو اندهونه غباني عند ሁለተኛ አንቺኔ ላይ ሰራሹ ነገርና እኔ ለምጠየቁ ነገሮች የሰጣቸው መልሶች ነገሮቹን ቀዝቀዝ እንዲሉ አደረኩትና በቃ እንደዚህ ነው ያንቺን ቅድ ነው እኔ እየተናገርኩ የነበረው ስተቱ እኔ የነበረው እሱ ነው የኔና አንቺን ቅድ ነው ብዬ የኔንም ተንካሬ በዚህ ነገር ላይ ያለኝን እምነት ያስረዳዋቸው ቢሆን ነገር እርግጠኛ ነኝ እነዛ ነገሮች አይፈጠሩም ከምናስበው በላይ የተሻለ በትልቅ ሰርግ ነው አንተ ካፕቴን ነበር ነገሮችም ያልፉት ግን አኔ ያስረዳው የነበረው በዛ ጊዜ ያንቺ ንቀር ነው አኔ የሆነ ለተተባበረኝ አይነት ነገር ነው የተሰማቸው እነሱ እንደማታምኝብኝ ሆኚ ግን አንቺ ጣንካራ ስለሆንሽ ብቻ የሆነ ለተቺኝ አይነት ነገር እና እሱ ነገር ጨራሽ አላመነችበትም እሷ በዚህ ጊዜ ከዛ ደግሞ በዛ ጊዜ በየሆነ ነገር ብቻ እንትም ብለን ነበር ተጣልተን ነበር ከሷ ጋር ከዛ ነገሮች እየሰፉ መጡ አኔ ደግሞ የነበረኝ እምነት አድጎ አድጎ ነገሮችን በራሴ መንገድ ወደ ማስተካከል ሆነ እሷ ደግሞ መታቀኝ አቃለው ፍቅራቸው ግን እኔም የሆነ 50% ድርሻ አለኝ ወደ ትዳር ሲገቡ ስቴፖቹን በደንብ ማስኬድላቸው እኔ ነኝ ብራሴዎች እኔ ደግሞ የተሰራብኝ ነገር በጣም ኮንፊደንስ ለሰጠኝ የሆነተኛው ኮንፊደንስ የተጋነን ሲሆን የሆነተኛው ኮንፊደንስ ለሰጠኝ ነገሮችን አሪፍ አድርጎት ነበርና እሱ ነገር አላግባባንም ነበር የመጀመሪያ ጊዜ ከዛ ወተን ቤት ሲነከራየም ሽምግልናችንን በጣም ከሚጠብቁት ሰዎች አንዷ ነበርች ሷምና ነገሮች ተቀያየሩ ተገለባበጡ ለኔ በጣም ከባድ ነበር አንቺ ከባድ ነበር እኔ ደግሞ አጠገቡ ስለሆንኩኝ ባላንስ አንቺ ጋር መጣለው ደግሞ እሱን አሳልፈ ያድረይ ቤት ያርለ መጣው አንቺ ጋር ለኔ ከባድ የነበረው ፈተና እሱ ነበርና ነገሮችን ለማስተካከል ምናምን ለማስተካከል ሳይሆን የሞከርኩ የነበረው እኔ አንቺ ጋር ያለው እኔ የሰራሽበት አላማ እንዳይሸርሽ ማድረግ ያኛውን እርግፍ ፈርግች ተቸው ሲያምኑበት ይመጣሉ ብዬ አሰብኩኝና እንደ ጥፋት ሊሆን ይችላል እሱም ግን ሲያምኑበት ይመጣሉ ብዬ እሱን ነገር ዘግቼ እኔ እዚህ ጋር የተሰራውን ነገር በጣም ብዙ ጊዜ ለፋንበት ነገር ምንም አይነት ነገር ሳይቀንስ ነገሩ ማስቀጠል ነበር የፈለኩት እንጂ ዝቅ ብዬ እንደዚህ ነው እናቴ እንደዚህ ነው እንደዚህ ነው እንደዚህ ነው ብል መተመለስ ሆነች ከነበርን ግንኙነት አንጻር እንደ ጓደኛም ነን እንደ እናትና ልጅም ነን እንደ ብዙ ነገር እና ነገር እዚያኛው ነገር ዘጋውና እኔ መፈራው ስቴቢሊቲውን እንዳይቀንስ እዚህ ጋር ያለው ነገር እንዲያድግ ስለሆነ የፈለኩት ይሄን ነገር መስራት ጀመርኩኝ ከዛ እኔ ምድረኛ ነበርኩኝ ያንቺ ቤተሰብ ደግሞ በደንብ ደጋፉኝ በቃ ይሄ ነገር ያጋጥማል ነው እንጂ አረ እነሱማ እንደዚህ አረጉ ወይ ደግሞ ጥፋተኝነት ስሜት እንዲሰማኝ ወይ ደግሞ ከኔ ጋር ያሉ ሰዎች ልክ እንዳልሆን እንዲሰማኝ አላደረጉ ስፔሻሊ ደግሞ አባዬ ደግሞ በዚህ በጣም ነበር የደገፈችኝ የመጀመሪያ ጊዜና በቃ አሎኛ እነሱ ይመጣሉ ችግር የለውም ነው ምትሪና የሷ ኮንፊደንስ ደግሞ ቸራሽን ያስደነግጠኝ ጀመር ተደውልኛለች መቼ ነው የሚመጡት ስራ ላይ ያግዙን እና እንትሪና ቻኒ እንዳንቺ ምርቃት የሆነ ዝግጅት አዘጋጅተን ስለነበርና እሱ ጊዜ ከባድ ነበር ከዛ ደግሞ እናቴም የሆነ ያለ መከበር ስሜት ካሳለፈነው ነገር ለኔ ካደረገችው መስዋዕትነት አንጻር አሁን የገባኝ ነገሮቹ ሲያልፉና ከመስዋዕትነቱ አንጻር ሆነን ያልተከበረች ነው መሰራትና እኔ አስተዋጽኦ ከሌለኝ እዚህ ነገር እንደተጠሪ ከሄድኩኝ አልሄድም አለች እና በጣም ያስደነገጠን ነገር እሱ ነበር እኔ ደግሞ ግራ የገባኝ የነበረው ነገር ማለት ያቆኛል ከዛ ማለት እንደምትወደኝ ነው ማቀው ነኝ ሁሉም ቤተሰብ ነው የሚያቀኝ ከዛ በኋላ ግን ሽማግሌ ሊላክ ነው ልንጋባ ነው ሲባል ሁሉም ሰው ተቀያየረ ከዛ ለኔ በጣም ግራ የገባኝ ማለት ባያቆኝ ምናምን እንዳዲስ ሰው ማነች ምንድነች ምናምን ሊመጣ ይችላል እናንተ ከመጋባታችን ከ3 አመት ከ4 አመት በፊት የሚያቆኝ ሰዎች ሙሉ ለሙሉ ተቀየሩ ኢቭን ፕሮግራማችንን ማንመጣም አሉ ለኔ በጣም ከባድ ነበር ከዛ ደግሞ ማለት አንተን ካለቤተሰብ ብቻህን ምንድነው ማደርግ ፕሮግራም ቀለበት እየተጋባን ነው ብለን ቁጭ ብለን አንመጣም ማንንም አይመጣም ሲባል እኔ በጣም ነበር ግራ የገባኝ ላንተ ምን አይነት ምላሽ መስጠት እንዳለብኝ ራሱ አላቅም ከዛ ለቤተሰቦቼ ምንድነው ምላቸው ለራሴ ራሱ ምን ብዬ እንደምነግረው አላቅም ከዛ ሁሉም ሰው ማለት በቃ እኔ የሆነ ዝም ብላ የሆነች ሴት አመጣ እንዳገባ አይነት ነገር ነው ያለው
ከዛ ማንንም ሰው ደውሎም እንኳን ደስ አለሽ ያለኝ የለም ኢቭን ሽምግልና ሽምግልና አልፎ ከሶስት ወር ምናምን በኋላ ስመረቅ ማንንም ሰው ሌላ ጊዜ ለብሬክ ስመጣ ብር ሰጣኝ ሆነ በቃ የሆነ ነገር ገዛስታ ምናምን ነበር ምትልከኝ እናት ከዛ በኋላ ያ ሁላ ነገር ሲቀየር ካዲስ ማለት ትዳር ማለት ለኔ በጣም ትልቁ ቀን ሽምግልና ቀናችን ነው ማለት በቃ በጣም ትልቅ ቀን ነው የዛን ቀን እንኳን ደስ አለሽ ያላለኝ ገኔ ሰው በቃ አይደለም ብዬ ነው አሁን እኔ ዛን የማሰቡ ጭራሽ እነሱ ጭራሽ ደስታቸው የሚያስደስታቸው ከዛ ለኔ ብቻ ሳይሆን ያንተ ደስታቸው የሚያስደስታቸው ብያቸው የማስባቸው ሰዎች ጭራሽ ሙሉ ለሙሉ ነገሩ ሲጠፋ ለኔ በጣም ነበር የሚከብደኝ ከዛ ቤት ምን ብዬ እንደማስረዳቸው አላቅም አይመጡም ቤተሰቦቹ ምናምን ስል ከዛ አንተ በዛ ዛን ጊዜ የሚሰማ ደስታ ማማ የሚሰማ ስሜት ከዛ ቢመጡ ዛጋ ያለው ደግሞ የሚኖርህ የነበረው ደስታ ከዛ ደግሞ ፕሮግራሙ ላይ መጡ አንመጣም ብለው ነበር ከዛ መጡ ፕሮግራሙ ላይ መጡ ሙሉ ለሙሉ እኔና አንተ ቀለበትና ግራጁዌሽኑ ስናለቅስ ነበር ያዋል ነው የነበረው ውስጣችን የነበረው ስሜት ከዛ በኋላ ግን ያም አልፎ ደግሞ ሁላችንም አገባን ከዛ በኋላ ብለን ምናስበው ከዛ ከባሌ ቤተሰብ ጋር እንደዚህ ሆኜ ቤቴ እነሱ መተዋብልተናል እኔ ደግሞ በጣም ነው እንደዚህ አይነት ነገር ደስ የሚለኝ ማስበው የነበረው ሐሳብ አንድ አመት ምናምን ሙሉ ማንንም ቤታችን አልመጣም ነበር ኢቭን መልስ የተጠራ ነው ከአንድ አመት በኋላ ነበር አሁን እኔም ብዙ ሳያቀም ማንንም አያቀም ማለት ይችላል ኢቭን እንደዛ ብሎ ራሱ እንትን ሶሻል ሚዲያ ላይ ወይ ፌስቡክ ላይ ምናምን ኢንስታግራም ላይ ራሱ ፎቶ ላይ እሱን አላደረኩም ምንድነው ማለት አሁን ብዙ ሰው እንደዛ አይመስለውም ከአንድ አመት በኋላ ከእንደገና ደስ በቃ በሰላም ደሞ ሆኖ ነው ሽማግሌ ማን ነው ድጋሚ ሰው አስታርቆ ምናምን ተስማምተን ድጋሚ መልስ ራሱ የተጠራ ነው ከአንድ አመት በኋላ ነበር አንድ አመት ከሶስት ወር ምናምን በኋላ ነበር አንተ በዛ ሰዓት ማለት ምን ነበር የሚሰማህ? ከዛ ደግሞ ከኔ ምን አይነት ምላሽ ተጠብቅ ነበር? ከባና እንዴት አይነት ነገሮችን በዛ ሰዓት እንዲነው እንዲነው ያሉ ማውራት እኔም የሆነ ነገር ብል የሆነ የተጫንኩ ነው ይመስለኝ ከዛ ኔ ደግሞ ምን ሰላም አይሰማኝም ደግሞ የሆነ የኔ ቤተሰብኛ ቤት ሲመጡ ብዙ ሰላም አይሰማኝም ማለት ምንድነው የሚሰማው እሱ ብዬ እነሱ ጋር እንሂድ ማለትም ደግሞ በቃ ማለት በጣም ነበር የሚከብደው ምን ነበር በሰዓት የሚሰማው የዛ ጊዜ በጣም የሚገርመኝ ነገር ካንቺ ቤተሰብ ጋር የነበረውን ካንቺ ቤተሰብ ጋር የነበረውን ራሴ ነው ጨረስኩት አንቺ ነገሮቹን ሊሚት አረክሽ በጣም ይሄ እኔ ላይ የሚፈጠሩን ጫና እንዳይኖር በጣም ራስሽን ገደብሽና ሁሉን ነገር ዘጋጋሽ በቃ ነገሮች እንዳይነሱ እኔ እንዳይከፋኝ በዚህ ምክንያት ኢቭን በጣም ይጨንቀኝ የነበረው ቤተሰብ ካንቺ በኩል ልንመጣ ነው ሲሉ እንብት ያለሽ እና እኔ ደግሞ በጣም ያስደስተኝ ነበር በጣም የሚገርም ሪሌሽን ያለኝ ከነሱ ስትከለኪ ከዚህ ጎን አይደለም የሚታየኝ ነው አሁን ካለፈ በኋላ ነው እንዴ ይሄ ነገር እሱን ይሰማዋል ብላ ነው ማለት ነው እና ምንም ነውና በአል ነገር ሆኖ በዛ ጊዜ ካንቺ በኩል ቤተሰብ ይምጡ ብዬ እኔ ስደውል ምናምን በጣም ትበሳጫለሽ እና ለምን ታይ በቃ ሄደን አንድ አይተናቸው ትንሽ ተጫውተን ወደ ቤታችን እንመለሳለን ምናምን ታይለሽና ብዙ ነገሮችን ገደበሻቸው ነበር ኢቭን የ ቀለበታችን ጊዜ የኔ ቤተሰብ እንደማይመጡ እኔ ነኝ የነገርኳቸው ስለ ነገሮቹ ዲቴል ያወራ ነው ራሱ ካንቺ ቤተሰብ ጋር እኔና እነሱ ብቻ ነን አንቺ በሌለሽበት ነው እኔ ደገፉኝም በዛ ጊዜ አንቺ በሌለሽበት ነው የሚደውሉኝ ስራ ላይ ሆኜ እንዲናረጋለን በቃ ተረጋግታችሁ ምናምን እነሱም ከክፋት አስበው አይደለም አንተ ላይ ምናምን ነገሮች ይስተካከላሉ ያጋጠማል በቃ ሁሉ ነገር ምናምን አሉ ከዛ እንደውም ጋሼን በጣም ነበር ምፈራቸውና ያ ጊዜ ነው በጣም ያቀራረበኝ ይደውሉኛል በቃ ቀጥታና ተደዋውለን አናውቅም በጣም ነው ምፈራቸው ማከብራቸው ከዚህ ይደውሉኝና ነገሮች ይስተካከላሉ እንደዚህ እንደዚህ ነው እንደዚህ እንደዚህ ነው አንተም ደግሞ ችግር አለብህ ምናምን ብለው ወደ እኔ እንዳረገውና እኔ ሄጄ ይቅርታ እንድን በደንብ እንትን ይሉኛልና ነገሮቹ እንትን ሲሉ ሲያልፉ ምን ሲሉ ሲመጡ ምናምን በቃ ራሴ በእኔ በኩል ብቻ አረኩትና ሁሉን ነገር ለመቻል ሞክርኩት አንቺ ደግሞ እድሉን ሰጠሽኝ በቃ ማስተካከል ከቻለ ማስተካከለው እኔ ቢከፋኝም እሺ ብዬ እመለሳለሁ ብቻ በቃ የኛ ነገር እንዳይበላሽ መደረግ ያለበት መስዋዕትነት አረጋለሁ ያን ነገር ብለሽ በደም ዘጋሽ እንትኑና ሁሉም ነገር አለፈ ያ ጊዜ ምናምን በጣም የሆነኛ ከበደን ያሳለፍነው ቀን ራሱ ከባድ ነበር እንደ እንትን አይደለም በጣም ደስተኛ ሆነን አይደለም ብዙ ሰዎች ደስተኛ ሆነዋል ግን ያልተረዱትም ሰዎች ነበሩ የተረዱትም ቢሆኑ በቃ ነገሮች ያልፋሉ ይስተካከላሉ አይነት መምጣታቸው ደግሞ እንደው ይሄ አንድ ስቴፕ ጥሩ ነው ያለምሰው ነበር መምጣታቸውም ጥሩ ነበር ያ እንደውም ያብሰው ነበር ነገሩና ከዛ አለፈ ያ ጊዜም
ከሱ ጊዜ በጣም የሚገርመኝ ያንቺ ትግስት ነበር። እኔን ምታገሽበት መንገድ የሆነ ስራም ቢያበሳጨኝ ነገር የሆነ ነገር ሲከፋኝ ያንቺ ከዚህም ከዛም ከሶስት ከአራት አንግል ሊሆን ይችላል ብለሽ ስለምታስቢ ነገሮቹን ባላንስ ታደርጊ ነበር። በደንብ ወርደሽ ነበር በዛ ጊዜ እና እነሱ ነገሮች ተቀመውናል በደንብ። ከዛ ነገሮቹም ተስተካከሉ የነበረውም ነገር ተቀረፈ። ከዛ ደግሞ በጣም የሚያበሳጨው ነገር ነገሮቹ ስላለፉ እንዲሁም እቀዳለን እንኳ ወደፊት ራሱ ለመደገሰ ግን በጣም የሚያበሳጨው ነገር ምን ነው ይሄ ምንድነው ውሃ የሚያነሳ የሚባል ውሃ የሚያነሳ ምክንያት ያቀረበ ከኔም ከነሱም ማንም አልነበረም እና ደግሞ ሁሉም ሰው ነው ማንም ሰው ቢቀርም ቢመጣም ችግር የለብኝም ግን እና ቴሌ ልጅበት ምንም ደስታ ብዙ እንትን አይለኝም እና እሱ ነበር በጣም ያስከፋኝ። እርቅ ምናምንም ሲባል ከሷ ጋር ነበር መነጋገር የፈለኩት በጣም አግሬሲቭሊ ነበር እንዲሁም ታስተውሽ ከሆነ ከሷ ጋር የተነጋገርነው። ከዛ ተስማማ ነገሮቹ አለፉ። ያን ጊዜ እኔ ደግሞ እና በቃ ካንስል ያረግ ነው ይሄ የፋሚሊ ነገሩን ካንስል ያረኩት ነገር ነው መሰለኝ። ግን አንቺ እንዲሁም የሆነ ተስፋ ያለኝ አይነት ነገር ተነግሪኝ ነበር ነገሮች መስተካከል እንደሚችሉ ግን እኔ ያለቀና በቃ አሁን ያለችኝ ሚስቴ ነች ከሷ ጋር ነው ህይወት ያለኝ ወደፊት የምለው ምንም ምለው በቃ እሷ ነው በቃ እሷ ነች ቤተሰቤ ብዬ ነው ማሰብ ነው ነገሮች ነው ባልታ ነገር እንትናዎች ምክንያትም ስላልነበረ ተመለሱ ነገሮች እንዳልሹ መልስም ተብሎ በስንተኛው ጊዜ አሪፍ ጊዜ ያሳለፍም እና እነዚህ በጣም ከባዱ የኛ ያሳለፍነው ፈተና ይመስለኛል። ግን እኔና ብሶ አንዳንዴ ለኔ ብሎ የመጡ ይመስለኛል እነዚህ ፈተናዎች ከኔ ምንድነው ከኔ ማንነት ጋር በየነበሩብኝ በጣም ብዙ ድክመቶች ነበሩ። ይሄ ነገሮች እኔ መሰልቸት ምናምንና እነሱ ነገሮች ላይ በጣም ጠንካራ እንደሆኑ ምናምን ቻይ እንደሆኑ በጣም አግሬሲቭ ነበሩ። ከጓደኞቼ ጋር እንኳን በጣም ቶሎ ነው የምበሳጨው። በጣም ህይወቴን ሰጥቼ ነው ጓደኝነት ራሱ ግን ቶሎ ነው የሚከፋኝ የምበሳጭባቸውና አሁን በጣም ቻይ ሰው እንደሆኑና የድሮ አራት አመት አምስት አመት በፊት የነበረው ማንነቴን አሁን ያለሁት በጣም ተለያይቷልና አንዳንዴ እኔ ለማስተማር ነው ነገሮች የመጡት ምናምን ብዬ እንዳስብ አድርጎኛል። እና እሱ ከባዱ የህይወት ፈተናችን እሱ ነው። ያው በተለይ የመጀመሪያው ትዳር ውስጥ ገብተን የመጀመሪያው ሶስት ወር እና ሁለት ወር በጣም ከባድ ነበር። የመወዛገብ ነበር አለ። አዎ በጣም ከባድ ነበር። ቤተሰብ ጋርም ያለው ነገር አለ። ከዛ በጣም በዙሪያ ያሉ ሰዎች አብዛኛው ሰው ይደውላል። ሚስት ብቻዋን ምንም እንደማታረግ ይነግረዋል። ሚስት ብቻዋን ዘመድ እንደማትሆን ከዛ አንተ ደስተኛ እንዳልሆንክ ከቤተሰብ እኔ እንዳራኩክ አይደል ብዙ ሰው የሚያስበው እንዲ ሰፈር ውስጥ የሚያውቁህ ጓደኞች ይሄ ነበሩ የሚያወሩት እንደዛ ነበር። በጣም ዲፕሬሽን ውስጥ እንደገባ ከዛ ለኔ ደግሞ የሚደርሰኛ ነገር በጣም ከሶስተኛ ሰው ምናምን ነው ቤተሰብ ጋር በተፈጠረው ነገር ምክንያቱ እኔ እንደሆንኩኝ ለኔ እሱ በጣም ከባድ ነበር። ከባድ ያደረገው ነገር ምንድነው እንደ ጓደኛ ማውራ አንተን ነው። ከዛ ይሄ ወሬ ደግሞ ችግሩ ተፈጠረ የተባለው አንተ ጋርና ቤተሰብ በቤተሰብ መሀል እኔ መግባቴ ነው የተባለ ካንተ ጋር ይሄን ችግር ማውራት አልችልም። ዋናው ምክንያት እኔ ስለሆንኩኝ እንደ ጓደኛ ማናግረው ሰው አልነበረ። ከዛ የመሰለኝ እኔ የነበረው ነገር ምንድነው እንዴ ትዳር ማለት ትዳር ውስጥ ስንገባ እሱ ተቀይሮ ነው ወይስ ምንድነው ማለት ልክ አልነበረም ለትዳር መወሰናችን ነበረ የኔ ሀሳብ ማለት ነው። በቃ ከዛ አንተም በግልጽ አታወራኝም። ከዛ በግልጽ ማታወራው የሚመስለኝ ደግሞ እኔ የሚመስለኝ የነበረው በዛ ሰዓት እንዴት ነው እኔ ከቤተሰቦቼ ጋር ሰላም ነኝ በጣም አንተ ከቤተሰብ ራክ የተባለው ደግሞ በእኔ ምክንያት ነው። ሰው ቤት ድረስ መጥተው ያናግሩኝ ነበር ጓደኞች። ከዛ ምክንያት እኔ እንደሆንኩ ነው እነሱም የሚነግሩኝ። ሄደው ደግሞ እነሱ ጋር የሚያወራቸው ሌላ ነገር ነበረ። በጣም ከባድ ነበር የመጀመሪያው ሶስት ወር። ከዛ ግን ነገሮች ማለት ነገሮችን ቶሎ እንዳይፈቱ ሶስት ወር ድረስ እንዲሄዱ ያደረጋቸው ደግሞ እኔ እናንተ በጣም ሰላም ነን። ከዛ ግን ምንድነው ለየብቻችን እናብሰለስለዋለ። ከዛ ሌሎች ሰዎች ናቸው ነገሩ ላይ የሚሯሯጡበት። ከዛ እንዴት ነው በቃ እኔ እናንተ አሁን ወይ ተኮራርፈን ወይ የሆነ እኔ እናንተ እየተነጋገርን ቢሆን ነገሮችን ለመፍታት በጣም ቀላል ነው። ግን እናንተ ህይወታችንን እየኖርን ነው። ግን እኔም እፈራለሁ ሰላም አይደለም ውስጡን ጉድለት አለበት ብዬ እኔም ደግሞ ከዛ አይ ይሄ ትዳር ልክ አይደለም ማለት ነው ሰዎች ለምንድን ነው እንደዚህ የሚያወሩት? በጣም ከባድ ነበር። ያ ግን አለፈ። ነገሩን ያቀለለው ብዬ ማሰቡ ምን መሰለሽ፣ እኛ አልተጎዳዳንም ባለፉት ነገሮች። ሌላም ነገሮች አሳልፈን ሊሆን ይችላል ያላነሳናቸው፣ ግን እኛ አልተጎዳዳንም እርስ በርስና
አሁን እንደ ታሪክ ነው የምናወራው በጣም እንደ አንዳንድ ሰው ሊደነግጥ ይችላል እኛን ከመያቀን ነገር ከመያሰቡና እኛ አልተጎዳደንበትም የኛን ህይወት እንደዚህ ገብቶ አልነካም ምንም ሰውስ ካልመጣናስ ካልጠየቀን ነገር ያኛውን ስለዘጋ ነው እዚህ ጋር ያለው ነገር በጥሩ ነበር እንት ምንለውና እንደ አዲስ ነበር ሐሳብ እናለ ሰው እንዲው ሰው ሲጠይቀን ምን ሲለን ነገሮች በጣም አለፉ ሁሉም ነገር ከመናሰው በላይኛ ደሞ ደስተኛውን ከመናሰው ነገር በላይና አንዳንድ ነገሮች እኔ ከፉ ነገር ሲገጥመኝ አማራለሁ እነ ተለመናገርና እነዚህ ነገሮች ሁላ ግን በቃ እኔም ብቻ መርጦ አንቺ እንደውም ለመንካት ሲሆን እኔም ብቻ መርጦ ለማስተማርና ነቦታ እንድደርስ ለማድረግ ነው እናም ብዬ ነበር ያሰብኩትና አርጎኛ ደሞ እነ ተለመናገር በጣም ብዙ ነገር ቀየረልኝ ከዛ በኋላ ስለተጣራ ነው እንደው ትዳር ውስጥ ከገባ በኋላ እንዴት አገኘው ትዳርን አሁን ካሳለፍናቸው ችግሮች አስሎሽ እና ምን ውጪ ቤተሰብ ጋር ካለው ነገር ውጪ አብዛኛው ወንድ ትዳር መታሰር እንደሆነ ያስባል ማይ በቃ ሚስት በጣም የምትቆጣጣረው የተገባ የተወጣ ምናምን የሚለው ነገር ብዙ ሳይስባልና ይፈራል ትዳር ኃላፊነት መውሰድ ነው ብሎ ስለሚያስብ ሰው ኃላፊነት መውሰድ የሚከብደውም ሰው አለ ከሱ አንጻር እንዴት አየው ያው እኔ በጣም ነው ትዳር የሚመቸኝ ታቃለ ለይነታችን ዛ ለዛ ለኔ ምንም ማለት እኔ ለኔ ምንም የተለየ ነገር የለውም አንተ ላንተ ግን አንተ ማይሆን ከትዳር ወደ ትዳር የመጣሽ ነው መሰለኝ አይ የነበረው ነገር ሁሉ ጤቅሽ ነበር አይደል ብዙ ነገሮች እንት እንዳሉ እና የሆነ ከትዳር ወደ ትዳር ነው መሰለኝ አንቺ ብዙ አዲስ ነገር አልነበረም አልደነገጥሽም ምናምን እኔ ግን ደንግጫለሁ ምንም ያስደነገጠኝ ኃላፊነት ሶስት ዲኖርኩ ሰው አይደለም ከዛ ፊት ኃላፊነት ሲወሰድልኝ የነበርኩ ሰው ነኝና በጣም አስደስቶኛል ኃላፊነት ልወስድ ነው እና ራሴ ልችል ነው ለሚስቴ ኃላፊነት ወስዳለሁ ከዚህ በኋላ ተጣሪዋ ነኝ የሚለው ነገር በጣም ደስ ያለው አንድ ደስ የሚለው እሱ ነው እሱ ነገር ምናምን በጣም አስደስቶኛል ከዛ ደግሞ አላቀው ምንም አይነት እንትን የለኝም ያየሁትም የነበረውም ህይወቴ ደግሞ ኃላፊነት የሚወስድ ሰው አይደለም የኖርኩበት እና እሱ ነገር የተሻለ ሰው ሆኖ መገኘት አንድ ለራሴም ነገረው ነገር ነበር በቃ ጥሩ ሌቭል ላይ ይሄን ነገር ማድረስ ኃላፊነት መውሰድ ይመስለኝ እሱ ነው እና ብዙ ነገር ያወዛግበኝ ነበር አንቺ በጣም ኮንፊደንስ እንደው እንዴ ይሄ ነገር ስኪል ድረስ ነበር ግራ መጋባው ግን ነገሮቹ እየቀጠሉ እንተና ስገባበት እንዴት አገኘው እኮ ስገባበትን እኮ ነው መናገርሽ በጣም ደንግጬ ነበር ስገባበት የነበረው የተዛገብኩባቸውም ጊዜ ነበር ሰው ቤት የሄድን እስኪ መስለኝ ድረስ ደንግጬ ነበር እና ነገሮቹን ግን አሁን እየለመድኩ ሲሄድ ያንቺ ኮንፊደንስ ደግሞ ሲጋባ ወደ እኔ ምናምን ኃላፊነት መውሰድ እንዳለብኝ ሳቅ ምናምን ብዙም በጣም ደስተኛ መሆን ጀመርኩ እንዲሁም ይሄ መታሰሩ ምናምን ሳይሆን ኃላፊነት መውሰዱ ለእሷ አለውላት ማለቱ ምናምን እኔ በቃ የሆነ በጣም የበለጠ ደስተኛ አደረገኝ በዛ መንገድ ነው እኔ የተረዳሁበት ምክንያት የሰጠሽኝ ደግሞ እንትኖች ነጻነቶች ነበሩ የሚከብዱኝ የመሰለሽ ነገሮችን እንደ ባል መስራት ቢኖርብኝ እንኳን ችግር የለውም እኔ ይህንን ሀንድል አድርግና አንተ ቀስ ብለህ ደግሞ ስታምንበት ታደርገዋለህ ብዙ ነገሮችን ለእኔ በደንብ ስፔስ ሰጠሽኝ ነበርና ስፔሶቹን በደንብ ጊዜ አሳልፌ ተጠቅሜ ብዙ ነገሮችን አስተካክያለሁ ከዛ በኋላ ግን የመጀመሪያው ያስደነግጥ ነበር መታሰራለሁ እንዳልኩሽ ነው እኔ የተረዳሁበት መንገድ ሌላ ነው መታሰር ሳይሆን አሁን ህይወት ጀመርኩ ነው ያልኩት እኔ በቃ አሁን ህይወት ጀመርኩ ከዚህ በኋላ ያለው ከዛ ፊት ያለው ደስተኛ ባልሆን ቤት ምናምን እናቴ ብታሳዝነኝ ነገሮቹ እንትን ቢሉ ምናምን መኖር እንደነበረባት እንደ ልፋቷ ባትሆን ምናምን ማድረግ ብፈልግ እንኳን የማልችልበት ጊዜ ነው እና ራሴ ሌን ከዚህ በኋላ ግን እኔ ተጠያቂ ነኝ ለየትኛውም ነገር ኃላፊነት መውሰድ አለብኝ ከዛ ለእያንዳንዷ ቀኔ ለእያንዳንዷ ህይወቴ እድሜም ደርሷል እና ደግሞ ተጠያቂ ነኝ ብዬ ነው ያሰብኩት እና እነሱ ነገሮች በጣም ነበር ደስተኛ የሚያደርጉኝ ምናምን ከስራ ቶሎ መምጣቱ ምናምን በጣም ደስ ይለኝ ነበረ ጥሩ ጊዜ ነበረ በጣም ዞርን ስለተዳረም ስለሪሌሽን ምናምን ወደ ሶሻል ሚዲያ እንጣደም ሶሻል ሚዲያ ያው እኔ ምንድነው ልሽሉ እንደ እንትን ስለሆነ ማከለ ኮረስ ነኝ የሶሻል ሚዲያውና እና
ስለ ሶሻል ሚዲያው እንዴት እንደጀመርሽው ላንቺ ነው ልጠይቅሽ መቻለው እኔም በኖርበትም እንደባል ልታይ ነው መቻለው እንጂ ብዙ አስተዋጽኦ የለኝምና ብዙ ነገር የሚቀየርሽው ደግሞ ብዙ ተከታይ የሚያመጣሽው ያንቺ ፐርሰናሊቲ ስለሆነ የጀመርሽበትን መንገድ ምክንያትሽን ደግሞ ምን ለማድረግ እንደነበር ከሱን ጀምር። እኔ እንደቀልድ ነው የጀመርኩት። አሁንም እኔ እንደ ትልቅ ነገር አላየውም። አሁንም ገና አንድ አመት እኮ ገና ሊሆን ነው። አሁን አንድ አመት ሊሆን ነው። 10 ከምናምን 11 አሁን አንድ አመት ሊሆን ነው። እንዴት ነው የጀመርኩት? በቃ እንደውም ዘጌ በጣም ዘግቼ ያው ተማሪም ስለነበርኩ ፓኬጅም ለምትወር ስለሚያልቅብኝ ነው እስከዛ ያጀመርኩት። ከዛ በኋላ ግን ኖርማል ቪዲዮ መቅረጽ ደስ ይለኛል። ከዛ በዝም ብሎ መቀርጻቸውን ቪዲዮዎች ነበር መጀመሪያ ላይ ፖስት ማረጋቸው። ከዛ በኋላ ግን ሳቡ ጥሩ ምላሽ ያመጣ ሲሄድ ነው መቅረጽ የጀመርኩት። ከዛ ግን እኔ አሁን ራሴ ደስ የሚለኝ ነገር ምንድነው መሰለህ የሌሎችንም ሳይ ምናምን የኛን የምወደው ነገር ኮንቴንት ክሬት አድርገን አንሰራ ብዙ ሰው እንደዛ ይመስላል። እንደውም በዚህ አጋጣሚ ነው እንዲያቆጥ እንፈልገው ኮንቴንት ክሬት አድርገን አንሰራ ሜቢ ፕሮሞሽን ቪዲዮ ምናምን ሲሆን ሊሆን ይችላል። ከዛ ውጪ ግን ያለው አንተም ስልቹ ነህ በጣም የካሜራ ሰው ስላልሆንክ እንዲንበል እንዲያድርግ አሁን እንዲናድርግ ይያልኩ በቀርጽ በታሪክ ሻትለኝ ለዛ ነው ምንድነው የተለየ ነገር ማረጋው። ለምሳሌ ምግብ እየበላን ከሆነ ካሜራ ማስቀመጥ ብቻ ነው የተለየ ነገር ሊሆን የሚችለው እንጂ ለቪዲዮ ብለን ምናረጋው ነገር የለም። አብዛኛው ሰው ግን ለቪዲዮ ብለው ነው ከካሜራ ጀርባ እንዲናቸው ምናምን። ግን እኔ ብዬ ማስበው ምንድነው ኮንቴንት ክሬት አድርጎም የሚሰራ ሰው ከተማረበት እሱም ጥሩ ነገር ነው። ምትኖረው ደግሞ የእውነት ስታሳይ ደግሞ ቆንጆ ነው። ከዛ ግን ምንድነው አብዛኛው ሰው እዛ ላይ ያለው ነገር በቃ ሁሉ ነገር ህይወት ሁሉ ብቻ እንደዛ ይመስላል። ኔጌቲቭ ነገሩ ምንድነው አንተን የሆነ እንትን ነው ሶሻል ሚዲያን በጣም ከፍ አድርጎ ነው የሚያዩ አብዛኛው ሰው። ከዛ የሚረዳበት መንገድ ልክ አይደለም። የሆነ ዝም ብሎ ቦታ ራሱ ሊያይ አይፈልግም። አሁን እኔ በጣም የሚሰጠኝ ኮሜንት አቋለሁ ስራ ቦታ ድረስ እየመጡ መጀመሪያ የሚሉኝ አጭርነሽ ነው። እኔ ረጅም የሚያደርግ ምንም አይነት ቪዲዮ አልቀርጽም። ከዛ ግን ፐርፌክሽን ይጠብቃል። በቃ ሶሻል ሚዲያ ላይ ሰው የሆነ የተሳልክ ሰው ነው የምትመስለው። የሆነ በቃ እንደ ፊልም ነው የሚያየው። ከዛ ግን እኔ የወደድኩት ነገር ምንድን ነው ቪዲዮ መቅረጽ ደስ ይለኛል። በጣም ነው የምመሰጥበት ቪዲዮ ቀርጾ ኤዲት ማድረግን እና የፈረንጆችን ቭሎግ አይ ነበረ። ከዛ በፊት ቭሎግ ምናምን አልቀርጽም ነበር። ከዛ የነሱን ሳይ ደስ ይለኛል። በቃ ይሄ ስቴፑ የሚቀርጹበት መንገድ ምናምን ስሞክረው ደስ ይላል። ከዛ የሰው ምላሽ ቆንጆ ነው። ከዛ በኋላ ነው በዛው የቀጠልኩበት። ከዛ ፖዚቲቭ ነገሩ ደስ ያለኝ እኔ ምንድን ነው በቃ ሰው የሆነ ተማርኩበት እንዲሆን ሰው የሚሰጠው ኮሜንት ደስ ይላል። ከዛ ውጪ ያለው ነገር ግን እኔ በጣም እንትን የሚያናደኝ ያው ሁሉም ሰው የተሰማ እንደኔ ይረዳ ማለት አይቻልም። ሰውን ግን በቃ የሚያስብበት መንገድ በጣም ሌላ ታሪክ ነው። ከዛ መርጠህ ነው አሁን ለምሳሌ እኔ እዚህ ዛሬ እዚህ መጥቼ ከሆነ ይሄንን ላላስገባው እችላለሁ የምቀርጸው ነገር ላይ ማለት ላይቭ አይደለም የሚከታተሉት ሰው የሚመስለው ግን ላይቭ የሚያይ ነው። እና አሁን ለምሳሌ ማክሰኞ የተቀረጸ ቪዲዮ ስጋ ፍርፍር እየበላን ከሆነ ሮብ ፖስት ሳረገው እንዴት በሮብ ስጋ ትበላላችሁ የሚል ሰው አለ። ማለት ላይቭ የሚያይ እስኪመስለው ድረስ ፕላስ ደግሞ ያወቀህ ጥግ ድረስ ስለሚመስለው ኮሜንት ማድረግ ይፈልጋል በህይወት ይሄ በቃ መወሰን ሁላ የሚችል ይመስሏል። ሌላው አንተንም መንገድ ላይ የምፈልገው እኔ የመከመጀመሪያው አንድ ጥያቄ ሪል ላይፍን ሼር ማረክ ሶሻል ሚዲያ ላይ ምንድነው እንትኑ ምን አውት ካማመጣ ላንቺ የቀየረው ሰው አለ ወይ አንደኛው። ሁለተኛ ደግሞ ሪል ላይፍ ሼር መደረጉ አንዳንድ ሰው አሁን የትዳር ላይፍ ወይ ደግሞ ይሄ ፐርሰናል ነው ብሎ ነው የሚያስበው። እኛ እኔ አሁን ሶሻል ሚዲያ ላይ ፖስት የማደርጉና የነበረ ምንም አይነት ኤክስፒሪንስ የለኝም። ከዛ ያመንኩባቸው ምክንያቶች አሉ በኋላ ነግርሻለሁ እሱን የደገፍኩበት ይሄ ነገር መሆኑን የደገፍኩበት። ግን ሪል ላይፍን ሼር ማድረግ አንቺ መጀመሪያ ስታስቢው የሚያስተምረው ነገር አለ ብለሽ ነው ወይስ ዝም ብሎ ፈን ነው ብለሽ ነው የጀመርሽው? እኔ መጀመሪያ እውነቱን ለመናገር በቃ ቪዲዮ ቀርጾ ፖስት ማድረግ ደስ ስለሚለኝ ነው የነበረው። ከዛ በኋላ ግን የቀጠልኩበት ምክንያት ግን ሰው ፖዚቲቭ ነገር ነው ያለው ማለት
አለኩ በጣም በቪዲዮ አይቀርጽም እንጂ የኡነከ በጣም ይገራርም ህይወት ሚኖር ሰው አለ በጣም ብዙ የሚያስተምር የሚያሳልፍ ሰው አለ ለውጡ ምንድነው እነሱ አላሳዩም ነው እንጂ በጣም ይገርም ህይወት የሚያሳልፉ የሚያስተምር ብዙ ሰው አለ ግን አንድ ሰውንም የሚያስተምር ከሆነ እኔ አሁን ከዛ ደስ ይያለኝ ፖዚቲቭ እንድቀጥልበት ያደረገኝ ነገር ተማርኩበት ሚለኝ ብዙ ሰው አለ እንዲህ ማይነት ህይወት አለ ወይ ለባል እንደዚህ ባልን በቃ ይለም እንዲህ ማይነት ፍቅር አለ ወይ የሚለው ነገር እና positive energy ሰው ላይ በጣም ያመጣል ያ ነገር እኔ ካየሁትና እንድቀጥልበት ካደረገኝ ነገር ከዛ እንደውም አንተ መልሶቹ እንዳለ ኔጌቲቭ ቢሆኑ ምናምን የሚረብሽ ነገር ቢሆን አስቆምሽ ነበር ትለኛለህ እንዴ እንደዛም ቢሆን እኔ ማላደርገው በጣም ይረብሻል ሰው የሚያስጠላ ነገር ሲለ ያናዳል ሆነ ዝም ብሎ መገገምም አትችልም ግን አብዛኛው ነገር positive ነው አሁን አሁን እንደውም ትንሽ ደስ የማይል ነገር ኮሜንት የሚጽፉት ምናምን ግን ያው እሱም ሁሉም ሰው እንደራሱ አመለካከት እንዳስተያየቱ ስለሆነ እና ደግሞ አንዳንድ ሰው ያው በስራት ሰው የሚለኝ አሁን በስራት ለባሊያ እንዲያበላሁት ለባሊያ እንዲያጠጣሁት እያሉ ማሳየት ትልቅ ነገር ነው እንደ ምናምን ፕላስ ደግሞ ምንድነው እዩኝ ደብቁኝ ደብቁኝ ያመጣና በጣም ብዙ ጊዜ የምንባለው ነገር ነው ግን አንተ አምነህበት እስከኖር ከድረስ ሶሻል ሚዲያ ላይ መውጣቱ ለኔ እንትን አለው ማለት ይሄ ዲፕ ሶሻል ሚዲያ ላይ ዲፕ እንዲሆነ ህይወት ወይ ደግሞ በዛ ላይ ተመሰረተ ከሆነ ምናልባት ሊከብድ ይችላል ግን እኔ አሁን ዛሬ ቢዘጋ የሚደንቀኝ ነገር የለም ገብቷል ህይወቱን ምን ኖሮ እዚህ ጋር ነው እንጂ ሶሻል ሚዲያ በራሱ እኔ እናንተ በጣም ተግባብተን በፍቅር እየኖርን ሶሻል ሚዲያ በራሱ የሚፈጥረብን ነገር ግን አለ ብዬ አላስብም ደግሞ ብዙ ጊዜ ጠይቃለሁ ያንተን ኮንፈርት ራሱ የሚነሳ ከሆነ ግን ይረብሻለኝ ነገር ማለት የሚያመጣው ነገር አለ ብለ ታስባለህኛ ላይ ብዙ ጊዜ ይላሃል ነው ያንተ ምላሽ ምንም እንዳልሆነ ነው ለዛ ነው ከዛም ቀጥልበት ግን ሰው እንደሚያስበው ይሄ መታየቱ ምናምን ትዳር ላይ ያመጣል አይን የሆነ ነገር ነው ምናምን ይላል እኔ አላምንበትም ግን በጣም ብዙ ሰው በዛ እየተማረበት እንደሆነ ሳግ ግን ከዛ በኋላ ነው እኔ ደስ ይያለኝ የመጣው ሬቱ ግን እንዴት ነው አሁን ጥሩ ፊድባክ ያላችሁ በዛሉ ወይስ አሪፍ ነው በጣም ኔጌቲቭ ነገር የለውም ግን እኔ አሁን በጣም ብዙ ሰው ከሚጠይቀን እና ከዛ አንተ ደግሞ ብዙ ጊዜ የምትሰጠኝ ምላሽ ስላለ እሱን ሰው እንዲያቀሙ ፈልገው ነገር ስለ ልጅ በጣም ነው የምንጠየቀው ሶሻል ሚዲያ ላይ ስለሆነ እሱ በጣም ነው የምንጠየቀው ቤተሰብ አይጠይቀንም በዙሪያችን የሚያውቁን ሰዎች ፐርሰናል ህይወታችን ውስጥ ያሉ ሰዎች አይጠይቁንም ሶሻል ሚዲያ ላይ ግን በጣም ነው የምንጠየቀው ያ ነገር ተጽዕኖ አለው ወይ በጣም ብዙ ነገር የሚል ሰው ስላለ በጣም ብዙ ነገር የሚገራርም ኮሜንት እኔ አይረብሽኝም ኮሜንቶቹንም አይረብሽኝም ግን አንተን ምን ይመስልሃል ማለት አንተው ሰዓት ኖርበት ማለት እኔ አሁን አትሊስት አድራጊዋ ነኝ ያደረኩ ፈቅጄ ነው አንተ ግን እዛ ነገር ላይ ሰፖርት ብታደርገኝም ግን እንደዋና ሰው ሳትሆን አንተም የሆነ ነገር ስትባል ዝም ብሎ ኮሜንት የሚያረጉ ሰዎችን እንደሱ አይነት ነገር ስታይ አንዳንዴ እንደውም እየገባህ ትመልሳለህ በጣም የሚያናድድ ነገር ስታይ እሱ ምን ይሰማሃል አሁን ስለ ልጅ ጉዳይ በጣም ከመጠየቅ አልፎውላ ማሃናቹ ማሃነሽ ማን ነው ማሃን እናምን በጣም ብዛላ ከዛ አንተ ለስ ነገር የምትሰጠኝ ምላሽ አለ አንተ ሳት ኖርበት የሚሰጡት ኮሜንቶች ከዛ ደግሞ ወይ ደግሞ አንተ እንደ ከውጪ ሆነ እንደ ተመልካች ሚስተን ሰጣያት እንደሚሳው ይሄ ከባድ ነው አንተን ኮሜንቶቹ ከዚህ በፊት የነበሩት በጣም ፖዚቲቭ ኮሜንቶች አሉ ማያቸው የነበሩት እነሱ ትዳሩ ላይ በጣም ደስተኛ ነን ባየ ነው ባሳየሽን ነገር ደስተኛ ነን ልጅ ቢጨመርበት ደግሞ እኛ ወልደን ያገኘነው ደስታ ስላለ የበለጠ ደስተኛ ትሆናላችሁ ነው የመጀመሪያ ማያቸው የነበሩት እና እነሱ በደም ፖዚቲቭ ናቸው ደግሞ ያበረታታሉ አንቺን በኮንፊደንስ በቃ እኛ መውለድ አለብን ብለሽ ያው ግዜር ነው ሁሌም ልጅ የሚሰጠውም እንትን የሚለውም ግን እቅድ እንድታቅጂ ያደርጉሻል እነዛ ሰዎች አንዳንድ ሰው ደግሞ ኖ በቃ እነዚህን ሰዎች ይህን ያህል ጊዜ ሪሌሽን አላቸው በትዳር ሁለት አመት ሆኗቸዋል ባይሳካ እንጂ የእግዚአብሔርን ፈቃድ ምናምን አይደለም እነሱ ጋር እንትን ያሉት እነሱ ናቸው የሚፈርዱት እዛ ጋር ያሉት ከዛ ደግሞ እኔና አንቺ እንፈራጅ ለዛ ነገር ምን መስላቸው ትተውት ነው ወይ ደግሞ ከሁለት አንዳቸው ችግር ኖሩባቸው ነው በመውለድ ጉዳይ ላይ ምናምን ብለው ያስባሉ እና እሱ ነገር እንትን የሚከብደኝ ለእኔ ምንም ችግር የለውም ምክንያቱም እኔ ተዳሬ ነው የምኖረው ሶሻል ሚዲያ ብዙ ጊዜ ተጽዕኖ አይፈጥርብኝ ምንም አይነት ነገር እና አንቺን የሚጎዱ ስራ ይመስለኝ እንደነግጣለሁ እና በመጀመሪያ የሆነ ነገር ፖስት በተደረገ ቁጥር ቪዲዮን አላየውም መጀመሪያ ኮሜንት ውስጥ ነው የምገባው 20 ደቂቃ ምናምን ፖስት ካረግሽ በኋላ ቢሮም ልሁን ምንም ልሁን
كومنت عليه لنا عنش ميربش نقدر كوني ده نقتله أنا يقال له بتفيديو لكن بزو يعني أنا اللي ميدرجو نقدر شيء بينور بزو أي كبا أي غرمني لنا عنشين ده غدا ده نقتله ملسم ساتعله نذي بيهون نذي بيهون يالكو كذاكن ولتي سوستين نذي كومنت ريبلاي كاركو بهلا إيه سو إيه غري أصلفه نقدر بينور نو ويا يو نقدر نو ويدار صوبت اللي هوني شلال تدارم لجم ما نورزش كا كوش ولو مواراتهم كجزاير نورنا يالترى دابت مكنيات هلا إني بمنا تاچن تان كارا لانو نشلال لكن نسودم كأني هي واسا بمنا توي سنة فسول اللي هوني شلال نا يعني ريبلاي ما درك سو لاس دستوي شلي هونا سو النزي سويش تاو قال بلو سلام ياسب لاس دستوي اللي شلي هونا كزارو ما عندي ترى دوت يلي لاسو فيديو نزي عندي تيك توكر بوستارغا عندنا سويش كومين ساتوش سولي ريبلاي بمارك يونا ترند هونو نبرنا يسون ريبلاي مارك النزان سويش ميتشمر لاشو فولوري هون ايون علاقة ما سرارون غن ميتا كما تشون اگر سلالة مسري نيجيتيف كومينت ميساتو سنة سونا غروش بتا مسدين اگتو ينا برنا غن يكفا نغروش كاتو نيا عندهم ميكاب دين تيك توكر نو من مسلاچو اني تيك توكر اندالون نو ماقو اندنيا لايف شير متادرغي سو اندونش نو ماقو نا يعني سرا دمو سيريس نغر يفلغال نا يمنغس بيرو نا قط بي سيد شميسي لبشي تيك توكر ونيو نو فن نغر فطري ندير نو ميطبقو تبزوچو نا اندزي ندبداب بي منام ستيك غرام يغابو سو وچالو بزوچو اهون يامنوت وندمونا يقدس نو يدينال اهو لاچو الله غغبي اني سرافيل بالو وندمونا ينيلاچو اسنا كسرين سرتشوت علونا منغلي دمو بزو غزي نغرشالو يتشودكواچو نغروچ እንዴነ ምናም ሲሉኝ እነሱ በቲክቶክ አይቶኝ ነው እኔ ደሞ ቲክቶክ እና የሚባሉ ነገር ጭንቅላቴ ላይ መጥቶ ያቀም ሶሻል ሚዲያ ላይ እንዳልን ራሱ አላቀም የሚመስለኝ አብረውኝ ተማሩ ወይ ምናም ተጠምጥም ምናም እንዴት ነው እና የት ነበር ነው እና ስለዚህ ቲክቶክ ወለስ ተነግጡኛል እሱ ነገር ነበር የመጀመሪያ ጊዜ ያወዛገበኝ ኮሜንቶቹ ያው እንዳሉ ሆኖ ማለት ነው ግን አሁንም ቢሆን እንደው የሚያይም ሰው ካለ ይሄን እንትን እንደ ቲክቶከር አይደለም አንቺን ማይሽን እኔ ቆይ እኔ ሶሻል ሚዲያ ሳርለው ግን ቲክቶከር ሳይሆን ላይፍ ሼር ያደረገ ያለ ሰው ነው አንድ በተዳራው ደስተኛ የሆነ ሴት አለች ካስተማራ አስተማር ካሉነ ማለፍ ይቻላል የቲክቶክም እንትኑ እንደዛ ስለሆነ ማለፍም ይቻል ማስተማር ከቻለ ማስተማር ያለበት ነገር ቲክቶክ ስለፈቀደ እንጂ ሌሎችን ፌስቡክም ኢንስታግራም እንደዚህ አይነት ሾርት ቪዲዮዎች ቢፈቅዱ በደንብ አክሰስ ቢኖረው ወደዛ መሄድ ይቻላል ብዬ ነው ማሰው ፖስቲቭ በጣም ደሞ አንተ ደስ የሚላሁን በቲክቶክ ምናገኛቸው በሶሻል ሚዲያ ምክንያት ምናገኛቸው ብዙ በጣም ደስ የሚሉ ሰዎች አሉ። አንተ ራስህ በጣም ደስ የሚልህ እንደዛ አይነት ሰዎችን ስለምናገኝ ያው በዛውም ልክ አሁን ኔጌቲቭን ብናወራም በዛውም ልክ ግን በጣም ብዙ መልካም ሰዎች በጣም ቆንጆ ማለት በቃ ጥሩ ነገር ላይፍ ላይ ሼር የሚያደርጉ የሚጨምሩ ብዙ ሰዎችም ገጥመውናል። እኔ በጠቅላላ አሁን ሳስበው ሶሻል ሚዲያ እኔ በጣም ደስተኛ ነኝ ሶሻል ሚዲያ እንትኑ ሬቱን እንዳልኩሽ ቀድም ነው ብዙ የተደሰትንባቸው ሰዎች አሉና እኔ እንዲያው እኔ ላይ የኔ ፐርሰናሊቲ ላይ ብዙ ነገር የቀየሩ ሰዎች እኮ አሉ ያገኘናቸው ይሄ አንቺ ቲክቶክ ላይ በመውጣትሽ ያገኘናቸው በጣም አሪፍ ሰዎች አሉና እነሱም በጣም ነው ማመሰግናቸው መተው ሱቅሽ ድረስ ምናምን ላይፋቸውን ሼር አድርገውና እንደኛ እንዲያልፈናል ብለን እንትን ምንለው ነገር እነሱ በጣም ኢዝሊ አልፎት እናም ብዙ ነገሮች ተሳክቶላቸው ብዙ ቦታ ይደረሱ ልጆቻቸው ብዙ ነገር ያደረጉ ሰዎች አሉና በሱ እነሱን ስላገኘዋቸው በጣም እንደደገፈው እንዳበረታታሽ አድርጎኛል። ስለዚህ አሁን ሌሎች ሰዎች የሚመስላቸው አሉ በጣም እኔ ያስገድጂ ያስጨነቁ ቪዲዮ ላይ እንደማስገባ የሚሰማቸው ሰዎች ነው ያገኘዋቸው 3 እና 4 ወይ 5 ሰዎች ናቸው እንዲሁም እንትን እንደሚጣቀም ከሆነ አንድ ሰው ነበር ሰማቸው አራስቶ ሰው አንጂ ምታስተውሽኝ ከሆነ እቤት ሚስቱን ሰርፕራይዝ ለማድረግ ይዟት ምጥ ሰማቸው ነገርኝ እሱ ፍሳሃና ሳምራት ባሉና በጣም ነው ማመሰግናቸው ለኔ በጣም በቅርብ ነው አንድ ቀን እኔ ስታውሪ ልኝ ያወቀዋቸው ቤት መጣው አላየዋቸውና ሚስቱ አንቺን ያይሽሽ ደስተኛ ነች በጣም ተወድሻለች ሜካፕ እንደምትሰሪም ታቃለች ምናምን በትሰራ ደስተኛ ነች ልደቷን ሰርፕራይዝ ያደረጋት ቤት አንቺ አስፈቅዶ ቤታችን ይዟት መጥቶ ቤት ውስጥ ቤት ሰርተሻት ኬክ ይዞ መጥቶ ቆርሳችሁ ምናምን ቪዲዮ ሰርቶ አበባ ሰጥቷት ምናምን ከዛ ደግሞ የሱን በዛች በአንድ ሰዓት ነው በሁለት ሰዓት ውስጥ ለሷ ያለውን ክብር ለብዙ ቀናት እየደጋገምሽ ነግርሽኛልና
በጣም በጣም እንዳከብሩ አድርገሽኛል ሱሱ እንደምሳሌ ከሆነ እነሱ ደግሞ ቪዲዮአቸውን ቢያሳዩ ብዬ መመኛቸው ሰዎች ናቸው በጣም በሱ ነገር ደስ ይለኛል ሶሻል ሚዲያው እንግዲህ ይሄን ያህል ነውኛ ምናስብ ብዙ የተከበደ ነገር አይደለ እንግዲህ ሶሻል ሚዲያ ላይ ሆኖ ግን ቲክቶክን ማለት እንደ ፕላትፎርም ተጠቅመን በጣም ማለት ብዙ ሰዎችን ማገኝበታለሁ ማለት ቲክቶከር የሚለው ሳቤ ሰው ጋር ያለው ሳቤ ሆነ ቲክቶከር ምናምን ሲባል ወይ ዝም ብለህ ምደንስ ሆነ በቃ ምጨፍር ዝም ብለህ ምትዘላለፍ ምናምን ነው ሰው የሚመስለውና ቲክቶከር ሲባል የሚያስበው እንደዛ አይነት ሰው እንጂ ሆነ በቃ ቁም ነገር የሚያቆ እንደ ስራ የሚታይ ምናምን ብዙ ሰው አይመስለውም ግን በቲክቶክ በደንብ ገንዘብ የሚገኝበታል ስራ ተሰራበታል ከሱ በዘለለ በጣም ብዙ ሰው ተጽዕኖ መፍጠር ስለሚችል አንተ ያደረከውን እዛ ጋር ፖዚቲቭ ነገር ለፖዚቲቭ ነገር ከተጠቀምንበት የትኛውም ሶሻል ሚዲያ በጣም ተጽዕኖ እንደሚፈጠር አይተንበታልኛና ቲክቶከር መሆንም በራሱ ያው ደስ የሚል ነገር ነው ግን ሰው ጋር ያለው እሳቤ ቲክቶከር ሲባል በቃ ዝም ብሎ ተራ ሰው ዝም ብሎ ዱርዬ በቃ የሆነ እንደዛ ነው የሚመስለው በቃ ዝም ብሎ በቃ እዛ ላይ ብቻ ካሜራ ላይ ብቻ ህይወቱ የሆነ ስለሚመስለው ሰው ጋር ያለው እሳቤ እንደ ቲክቶከር ስለ እሱን እንደማለት ነው እንጂ ቀደም ማንተ እንዳልከው ከዛ ውጪ ግን ሶሻል ሚዲያ ላይ ላይፉን ሼር እንደሚያደርግ ሰው ዛሬ ብዙ በጣም ብዙ በቃ በጣም ብዙ ከስራ በዘለለ በጣም ብዙ ሊያስተምር የሚችል ብዙ ነገሮችን አይበታለን ተጽኖ መፍጠሩ በጣም ደስ ይላል በጣም ብዙም ደግሞ እኔ ማያቸው በጣም ብዙ ምንወዳቸው ሰዎች አሉ ኮንቴንት ክሬት አድርጎ መስራት በራሱ እኮ ፊልምም የሚሰራው ሰውን እንዲያስተምር ነው እዛ ጋም ያንን ነገር መስራት በራሱ በጣም ትልቅ ነገር ነው ለዛ በጣም ደስተኛ ነን ልጁ ለዱ ለሚሉን ሰዎች ምን ትላለህ አሚን ግን አንተ አይ ሳውንድ እንዲያቀው ስለምፈልግ ነው ሁሌ ስለ ልጅ ስናወራ አንተ የምትለኝ ነገር አለ ልጅ መውለድ የምፈልገው ለምንድን ነው ስለምትለኝ ነገር ሰው እንዲያቀው ስለምፈልግ እኔ ስለ ልጅ መውለድ ሲታስብ መጀመሪያ ስለ ራሴ ነው ማስበውና እኔ መስጠትና ማስተላለፍ የምፈልገው ነገር አለ እኔ ማግኘት ነበረብኝ ብዬ ማሰባቸው ነገሮችን በጣም በብዙ ጥፋ አርጌ መስጠት የምፈልገው ነገር አለና ብዙ ጊዜ ፈልጋለሁ በቃ በቃ እግዚአብሔር ይርዳን ጸልየን አሁን በቃ ሙድላለ ብልዩ ይልሽና ከዛ ደሞ የኔን እኔ መሰጠውን ለልጅ መሰጠውን ነገር አስባለሁ አንዳንድ ሰው ባልና ሚስት ስለሆነ ዘር መቀጠል ስለለበት ሊወልድ ይችላል ይቻላል እሱም እድሜያችንም ገና ነው ማሰብም ይቻላል ዛሬ መጀመር ይቻላል እሱ ችግር የለውም ግን ፍላጎቴ እኔ መፈጠረው ሰው የሆነ ነገር እንዲያርግ ፈልጋለሁ እኔ ለምሳሌ አልፋል ብዬ ማስባቸው ከዚህ በፊት ማረግ የነበሩ ነገሮች እኔ አግዘው እዛ ቦታ ላይ እንዲደርስ ከዛ ደግሞ እኔ እሱን እዛ ቦታ ላይ ለማድረስ ደግሞ እኔ ራሴ ላይ መስራት የምፈልገው ነገር አለ አንድ ሁለተኛ የመፈራባቸው ምክንያቶች ነው በጣም ሴንሲቲቭ ነኝ ለልጅ እንኳን ለራሴ ለጎረቤቶች ካለቀሰ ማልቀስ ነው የምፈልገው ምናምን የሆነ ብቻ ለህፃናት ሴንሲቲቭ ነኝ በጣም እና በሱ ጉዳይ እምጎዳው ይመስለኛል ልጅ ወልጂ ሴትም ወልጆን እምጎዳቸው ይመስለኛል ሴንሲቲቭ ስለሆንኩኝ እና ደግሞ አንቺ ላይም በጣም መጥፎ ተጽኖ ማድረግ ይመስለኛል ለዛ ተቆጥቤ ነበር ሁለት አመት ነው ግን ኮምፒውተር ይደርሉና ከዚህ በኋላ ተመርካቾች እንግዲህ 15 አመት ብልንቆይ ይችላል በሚከተለው አመት ብልንቆይ ይችላል እንደሱ የእግዚአብሔር ፍቃድ ነው ግን መቆየት እንቆያለን ብለን አላሰብንም ግን በየራሳችን ለልጃችን እናደርገው ብለን መስራት የፈለግነው ራሳችን መስራት የፈለግነው ነገር ነበርና እሱን ነገር ስናደርግ ቆይተናል ካላመንበት ብዙ አመታት ሊቀጥሉ ይችላሉ ወደፊት እንደዛ ማሳይ የልብ ግለይ ተገኝተን የልባችንን ስላወራን ደስ ብሎኛል በጣም ደስ ብሎኛል ከባባድ ሰውጭ ተቀመጡ በስቡታ ተቀመጡ ከባድ ቦታ ነው እንዲሁም በኮንፊደንስ አውርተናል ደስ ብሎኛል አሪፍ ነገር ሼር አድርገናል ብለን እናስባለን የቀሩም ነገሮች ይኖራሉ ግን በሌላ ጊዜ ብዙ ሆነ ወደፊት እንመጣለን ደና ነገር ሰርተን ደና ሰዎች ስለተቀመጡ ደና ነገር ሰርተን እንመጣለን በጣም አመሰግናለሁ በህይወት ይችላል በጣም እንትለኛለን እንላቀስ ስጦታ የኔ የሚወዱነት እሺ ስላወኩ ባሌ ስለሆንኩ ሳይሆን እንደ አይነት ሰው ምድር ላይ እንዳለ ስላወኩኝ ብቻ በጣም እንትለኛ ነኝ ከዛ በጣም ደስተኛ ነኝ ስለ ንጹህ ፍቅር ስለ ንጹህ ማንነት ስለ ወንድምነት ስለ ሁሉም እነት ስላለኝ በጣም እድለኛ ነኝ አባቴ ነው በጣም አልጌ ነው ማፈቀር ኑርልኝ እግዚአብሔር አምላክ ረጅም እድሜ ከጤና ጋር ይስጥ እኔም ደሙ ልቤን ማይቀይርብኝ አንተንም ልቤን አይቀይርብህ አሜን ሁሉም ላንተ መልካም ሚስት እግዚአብሔር የሚወዳትን አይነት ሚስት እንደሆነ እግዚአብሔር ይርዳኝ በጣም ነው ማፈቀር አባቴ እሺ አመሰግናለሁ እሺ
ሚስቴሩንሽ በጣም ማመሰግንሽ በህይወት ይሰላልሽ ሱራፊልን ዘረዘራሽ ቅዱስን ስለፈጠርሽ ወደፊት ስለምትሰጪኝ ከዚህ በፊት ስላሳለፍ ነው አሁን ስላልሽበት እኔ እንዴ ስለሰራሹ ብዙ ፐርሰንቴን ስለወሰድሽ ማንነቴን ስለገነባሽልኝ የተሻለ ነገር እንዳገኝ ስላደረግሽ ህይወቴን እንድቀይር ስላደረግሽ በቃ ትልቅ ሰው ስላደረግሽ አሁን ከድሜ በላይ አስባለሁ ብዬ እንዳምን ስላደረግሽ በጣም ነው ማመሰግንሽ በጣም ነው ማፈቅርሽ ኑሪልኝ እድሜ ስጥልኝ በጣም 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 እድሜ ስጥልኝ ጅጅት ትበይ ማርያም አሜን አመሰግንሻለሁ እሺ ተመልካቾቻችን የልቡ ግሌ እንግዲህ ልባችንን ተጫውተናል በጣም ከማከብራት ሚስቴ ጋር ከልዩዬ ጋር ስላዳመጣችሁን አብራችሁን ስለነበራችሁ ላይፋችንን አብራችሁ ስለአደረጋችሁ በዙሪያችንም ስላላችሁ ስለሁሉም ነገር በጣም እናመሰግናለን ሌሎችን ነገር ደግሞ ባለን የሶሻል ሚዲያ ነገሮች ሼር ታደርጋችኋለች ስለነበረን ቆይታ በጣም ነው እናመሰግናለን